ግብፃውያን ህዳሴ ግድቡን ለማጥቃት የሚያደርጉትን ልምምድና በቀጣይ ምን ጥቃት ሊሰነዝሩ ይሆን ወይ የሚለውን እናያለን። አብራችሁን ቆዩ። ከቀናት በፊት በፈረንሳይ አረብኛ ሚዲያ ክፍል ፍራንስ 24 አረቢክ የማይጠፉት የግብፅ አክቲቪስቶች ያደበቁትን ሚስጥር በድንገት ሹክ ብለዋል። ተጋባዡ ምሁር ኻሊድ አልገራቢ የቤንሻንጉል ጉሙዝ እንዴት ከሱዳን የተቀማ መሬት እንደሆነና ኢትዮጵያ ያለ ሱዳን ፈቃድ ግድቡን መገንባት እንደሌለባት ሲያነብንብ ጋዜጠኛው ይሄ ከግድቡ ሙሌት ጋር እንዴት ይሄዳል ብሎ ይጠይቃል። እሱም ፊቱ ይቀላና ገንፈል ብሎ ቀጣይ ሙሌት ከተረገማ እኮ አለቀልን። ኢትዮጵያ 18 ቢሊዮን ኪዩቢክ ሜትር የዋዘ የውሃ ቦምብ ኖራት ማለት ነው። ወታደራዊ እርምጃ ብንወስድበት ሱዳን ላይ የሚደርሰው ጉዳት ከፍተኛ ነው የሚሆነው ብሏል። ግብፃውያኑን ግድብን የውሃ ቦምብ ብሎ ከመጥራት ያደረሳቸው ምንድን ነው? የህዳሴ ግድቡ የፈጠረው ሰው ሰራሽ ሐይቅ 74 ቢሊዮን ኪዩቢክ ሜትር ውሃ ይዛል። ይሄ ማለት አመቱ ሙሉ የሚወርደውን የወንዙን ፍሰት ወይም የጣናን ሐይቅ 3 እጥፍ ማለት ነው። ይህ ሁሉ ውሃ ከሱዳን ድንበር 45 ኪሎ ሜትር ብቻ ርቀት ላይ ከዋና ከተማዋ ካርቱም ደግሞ 350 ሜትር ወደ ላይ ከፍ ብሎ አነጣጥሮባት ቆሟል። ይሄ በቃ ካለ ከድንበሩ 25 ኪሎ ሜትር ገባ እንዳልን አልሩሳይረስ ግድብ 7.4 ቢሊዮን ኪዩቢክ ሜትር ውሃ ቋጥሮና ካርቱም ከመድረሱ በፊት ደግሞ ሰናር ግድብ 395 ሚሊዮን ኪዩቢክ ሜትር ውሃ ቋጥሮ ይገኛል። ግብጾቹ ያላቸው አማራጭ በአየር ላይ ጥቃት ማድረስ ነው። ለዚህ ቅም ብለው በአሜሪካ እርዳታ ያደራጁት አየር ኃይላቸው ከ1000 በላይ ተዋጊ ጀቶችን በመያዝ ከዓለማችን 12ኛ ደረጃ ላይ ሲገኝ አደገኛ ከሚባሉት ውስጥ ነው። ነገር ግን የጦር ኃይላቸውን ሲያደረጁ አየር ላይ ነዳጅ የመሙላት አቅማቸውን አላዳበሩ። ስለዚህም ኢትዮጵያ ድረስ መጥተው የመምታት አቅም የላቸው። ይህን ለመቅረፍ የሱዳን አየር ማረፊያዎችን መጠቀም ነበርባቸው። ሱዳን እስከ ቅርቡ ጊዜ ድረስ ይህን ብትቃወምም አሁን ግን አብራ ለመስራት ፈቃደኝነቷን ገልጻ የጋራ ልምምድ እያደረገች ነው። ነገር ግን በ10.2 ሚሊዮን ኪዩቢክ ሜትር ሲሚንቶ የተገነባው ግድብ በቀላሉ ከጀት በሚወጣ ሚሳኤል ስለማይፈርስ ከፍተኛ ድብደባ መፈጸም ወይም ግድብ አፍራሽ ቦምብ መጠቀም ይጠበቅባቸዋል። ግብጾቹም ግድብ ማፍረሻ የሚሆናቸውን መሳሪያ ሸምተዋል። ቀጣዩ ጥያቄ ይሄ ቦምብ እንዴት ኢትዮጵያ ይድረስ ነው? በአንድ ወቅት ይፋ በወጣው ሚስጥራዊ መረጃ የግብጽ ጀነራሎች የሶቪየት ሰራሹን ቱፕሌቭ 160 ብላክ ጃክ ተጠቅመን እናጥቃቸው ማለታቸው ተደምጧል። ይሄ ፈንጅ ጣይ ተዋጊ አውሮፕላን ከድምጽ በበለጠ ፍጥነት እስከ 7000 ኪሎ ሜትር መጓዝ ይችላል። እናም በቅርብ በሩሲያ በሸመተቻቸው ጀቶች ታጅቦ ወደ ኢትዮጵያ ሊላክ ይችላል። ነገር ግን ዶክተር አብይ ወደ ስልጣን ከመጣን በኋላ ከእስራኤል ስፓይደር ኤምአር የተባለውን አየር ኃይል መቃወሚያ ሸምቷል። ይህም እስከ 500 ኪሎ ሜትሮች የሚወነጨፍ ፓይቶን የተባለ ሚሳኤልን ያካትታል። ይህ ማለት ደግሞ ግብጾች ግድቡን ለማጥቃት የሚያደርጉት ትንቅንቅ እንዲሁ ቀላል አይሆንም። እንደምንም ብለው ጥቃት ቢሰነዝሩ ምን ይፈጠራል የሚለውን እንዲህ እንደ ሃይድሮግራፍ ጥናት ባለሙያዎች ግድቡ አሁን ቢጠቃ ምን ይመስላል የሚለውን እንመልከት። ይህን ከማየታችን በፊት አምና የተፈጠረውን ክስተት እናስታውስ። አምና ከፍተኛ መጠን ያለው ዝናብ ዘንቦ ወንዙም ሞልቶት ነበር። የጎርፉ ማዕበልም ከ18ቱ የሱዳን ግዛቶች 17ቱ ላይ ጉዳት አድርሷል። እስከ 830 ሺህ ሰዎች ተፈናቀሉ። በመቶ ሺዎች የሚቆጠሩ ቤቶችና እርሻዎች ወደሙ። ነገር ግን የውሃው ፍሰት መጠን ከፍተኛ በመሆኑ ኢትዮጵያ ብዙ ተቃውሞ እንዳይደርስባት በማድረግ ውሃውን እንድትሞላ አድርጓል። ይህ የታቆረ ውሃ ላይ አሁን ጥቃት ደረሰ እንበል። አንድ፣ ሁለት፣ ሶስት። ውሃው በ4.5 ሚሊዮን ኪዩቢክ ሜትር ፍጥነት እየተሽቀዳደመ መትመም ይጀምራል። ማለትም በተለምዶ ከሚፈስበት ከ2000 እጥፍ በላይ ነው። በሃይድሮግራፍ ጥናት ከግድቡ የሚወጣው ውሃ 645 ኤምኤስኤል የሚለካ ማዕበል ይኖረዋል። ይህ ማለት በአማርኛ ሱዳን አለቀላት ማለት ነው። ውሃው ነግዶ አልሩሳይረስ ግድብ ሲደርስ ግድቡ መቋቋም አይችልም። ወዲያውም ተደምሶ 7.4 ቢሊዮን ኪዩቢክ ሜትር ውሃ ከመጣው ጋር ተደምሮ ወደ ቀጣዩ ግድብ ሰናር ይሄዳል። ሰናር ግድብ ይህን ለመቋቋም የሚያስችል አቅም የለውም። ወዲያው ተደርምሶ ይጠብቃታል የተባለውን ካርቱምን ክዶ 3.95 ሚሊዮን ኪዩቢክ ሜትር ውሃ ጨምሮ ውሃውን ያሳልፈዋል። ውሃው ካርቱም ሲደርስ የሚመጣው ውድመት እጅግ አሰቃቂ ነው የሚሆነው። ድልድዮች፣ ህንፃዎች፣ መንገዶች እንዳለ የማዕበሉ ሲሳይ ሆነው ይቀራሉ። ከአሁኑ በሚሊዮኖች የሚቆጠሩ ሰዎች በረሃብ ያሉባት ሱዳን በከፍተኛ ረሃብ ደቃ ስልጣኔዋ መቶ ዓመታትን ወደኋላ ይመለሳል። ሰናርን፣ አልጀዚራን፣ ካርቱምን ከጠቃ በኋላ
ሪቨር ናይልና ሰሜናዊ ግዛት የሚባሉትን አውድሞ ወደ ግብፅ ይገባል። ግብፅ የሚቀበለው እጅግ ግዙፍ የሆነው 132 ቢሊዮን ኪዩቢክ ሜትር ውሃ የሚይዘው የአስዋን ግድብ ሰው ሰራሽ ናስር ሐይቅ ነው። ይሄ የሚመጣውን ውሃ ለመያዝ በቂ ነው። ነገር ግን ዘመን ያለፈበት ግድቡ እንደ ሳይንቲስቶች ጥናት በራሱ የመፍረስ አደጋ ያንዣበበበት ነው። ስለዚህም ውሃው ግድቡን ሊያፈርሰው ይችላል። የግብፅ ጎዳናዎች የተሰሩት ከወንዙ ተፈጥሯዊ ፍሰት 4 እጥፍ እንዲያስተናግዱ ተደርገው ነው። ነገር ግን ከሀገሪቱ ሕዝብ 95% ከወንዙ እጅግ አጭር ርቀት ላይ ነው የሚኖረው። ማለትም የግብፅ ጎዳናዎች ይህን ማዕበል አይቋቋሙትም። ከሁለተኛው ዓለም ጦርነት በኋላ በዓለማችን ታይቶ ማይታወቅ ከፍተኛ እልቂት ነው የምናየው። በሚሊዮንና 10 ሚሊዮኖች የሚቆጠሩ ሰዎች ይሞታሉ። የተቀሩትም በረሃብና በሽታ ከፍተኛ ጉዳት ይደርስባቸዋል። ግብፅ ከተፈጥሯ የተነሳ እንደ ሱዳን ባትፈርስም፣ ነገር ግን በእግሯ ቁማ ራሷን ለመቻል ብዙ ዓመታትን ትቆያለች። ስለዚህ ግብፃውያንን እንዲሚያሳብዳቸው ለዓለም እንደሚለፈፉት እውነትም ኢትዮጵያ ውሃ ቋጥራ ልታስጠማቸው ስለሆነ ሳይሆን ግድቡ እንደ ቦምብ ሆኖ ለኢትዮጵያ የሚሰጣት የበላይነት ስላስፈራቸው ነው። ታዲያ ግብፅ ጥቃት ሰነዝራለች ይሆን? ግብጾች ለማጥቃት ቢወስኑ ሱዳንን መስዋዕት ሳያደርጉ ይህን ማድረግ አይችሉም። ሱዳኖች ፈቅደው ይህን ሁሉ መከራ ቢቀበሉ እንኳን ወንዙ ከኢትዮጵያ ተነቅሎ የትም አይሄድም። አናደርጎም እንጂ የነሱ ክፋት ቢኖርብን ወንዙን የትም በሞላ የኒውክለር ዝቃጭ ቆሻሻ መሙላት እንችላለን። ይህንንም ቆሻሻ ለማንጻት እስከ 50 ዓመት ይፈጃል። የዛኔም ግብፅ የሚባል ሀገር ከምድረ ገጽ ይጠፋል። የግብፅ ፖሊሲ ሰሪዎች ይሄ ሁሉ በአሜሪካ እርዳታ የተገኘ ገንዘብ ለማይተኩሱት መሳሪያ ለውጭ ሚዲያዎችና አክቲቪስቶች ከሚያውሉ ኢትዮጵያ ውስጥ በፀሐይ ኃይል ኤሌክትሪክ ማመንጫ መገንባት ይችሉ ነበር። ኢትዮጵያም ሆነች እነሱ ከዚህ አተርፉ ነበር። ነገር ግን ትዕቢት የወጠረው ልባቸው ከኢትዮጵያ በታች ሊያደርጋቸው ጥቂት ጊዜ ቀርቷል። እናንተስ ምን ትላላችሁ? ከስር መጻፍ እንዳትረሱ። እስከ ቪዲዮ መጨረሻ ስለደረሳችሁ በጣም አመሰግናለሁ። ከዚህ የተሻሉ ቪዲዮዎች ወደ እናንተ እንዲደርሱ ላይክ የሚለው መጫን እንዳትረሱ። መልካም ጊዜ ሆነላችሁ።